ሰላም ሰላም ጓደኞች፣ እንዴት ናችሁ? ሰላም ነው? ደህና ናችሁ አላችሁ? ዛሬ አዲስ ነገር ዩቲዩብ የለቀቀውን ህግ፣ ታክሴሽን የሚለውን ነገር እንዴት እንደሚሞላ ላሳያችሁ መጥቻለሁ። እሱን እንዴት እንደምንሞላው እኔ ራሴን እየሞላው አብረን እናያለን። እሱን የምሞላበትን መንገድ አሳያችኋለሁ፣ እንዴት እንደሚሞላ። ሁላችንም ኢሜይል ደርሶናል። ሁሉም ዩቲዩበር እኩል ነው ኢሜይል የደረሰው። ታክሴሽን ታክስ መሙላት እንዳለብን ነው። ያንን የምንሞላበትን ፎርማቶች እንዴት መሙላት እንዳለብን አብረን እናያለን። ከመጀመሪያው ጀምሮ በሶስት አይነት መንገድ ነው መሙላት የምንችለው። የመጀመሪያው ልክ በኢሜይል ይመጣልናል። አንድ ሁለተኛ ፔመንት ወይም ጉግል አድሴንስ ላይ ገብተን መሙላት እንችላለን። ሶስተኛ እዛው ዩቲዩብ ቻናላችን ላይ መሙላት እንችላለን ማለት ነው። ዛሬ እኔ የማሳያችሁ በአድሴንስ ገብቼ ነው የማሳያችሁ። ልክ አድሴንሳችሁ ላይ ስትገቡ እዚህ ጋር አለች እንደምታዩት ማኔጅ ታክስ ኢንፎ የምትል እሷን ክሊክ ስታደርጓት እንደዚህ ይከፍትላችኋል። ይህ ማለት እንደዚህ ቀይ ፍላት ያለባት ኮቴሽን ምልክት ያሳየናል። እዛችን እንደዚህ ከከፈተልን በኋላ አርቱ ታክስ ኢንፎ የምትለውን ክሊክ እናደርግባታለን። እሷን ክሊክ ስናደርግ እኛነታችን ቼክ ለማድረግ በዚህ መልኩ እንትን ያደርግልናል፣ ይከፍትልናል። ሳይን ቱ ጎግል ወደሚለው ማለት ነው። እሱ ያው ትንሽ ኔትወርክ እንትን ስላለ ነው፣ ታገሱኝ። ልክ እንደዚህ እየከፈተልን ነው አሁን ያለው። እሱ ሲከፍትልን እናያለን በዚህ መልኩ ሲመጣ ማለት ነው። እና ልክ በዚህ መልኩ እንደመጣ ልክ እኛም እንደምናደርገው ፓስዋርዶችን አስገቡ፣ እናንተ መሆናችሁን ቼክ ለማድረግ ነው የሚለን። እዛ እኔ ፓስዋርድን አስገብቼ ልመለስ። ኔክስት ለዋለው። ፓስዋርድን ካስገባሁኝ በኋላ የኔነቴን ያረጋግጥልኛል ማለት ነው። ይህንን ታክሴሽን ስንሞላ ስድስት ስቴፖች ናቸው ያሉት። እነዛን ስድስት ስቴፖች በትክክል መሙላት እንዳለብን መርሳት የለብንም። ሲቀጥል ደግሞ ብንሳሳትም ሪኤዲት ማድረግ እንችላለን፣ ድጋሚ መሙላት እንችላለን ማለት ነው። ግን መጀመሪያውንም ከምንደጋግመው አንዴ ብንሞላ የተሻለ ነው ብዬ አስባለሁ። ትንሽ የኔትወርክ ስፒድ ችግር ስላለ ነው የሚዘገይብኝ። ሞስት አሁን እየገባልኝ ነው። እንደዚህ ከገባ በኋላ ግን ብዙም አያስቸግርም፣ እስኪገባልኝ ድረስ ነው። እዛ ልክ የመጀመሪያዋን ስቴፕ በዚህ መልኩ ይከፍትልናል። ታይፕስ ኦፍ አካውንት የኔ ስም ነው እዚጋ ያለው። አካውንት ታይፑ ምንድን ነው? ኢንዲቪዥዋል ነው ወይስ ነን ኢንዲቪዥዋል? ይሄ የግለሰብ ነው ኦር በግሩፕ ደረጃ ወይም ደግሞ በካምፓኒ ደረጃ የሚሰሩ አሉ ነው። እኔ ያው ኢንዲቪዥዋል ስለሆነ እችኛቷን ክሊክ አድርግበታለሁ። እዛ ኔክስት ለዋለሁ። ከዛ አር ዩ ሲቲዝን ኦር ሬዚደንት ኦፍ ዩናይትድ ስቴትስ ይለኛል። ያው ዩናይትድ ስቴትስ ስላልሆንኩኝ ነው ለዋለሁኝ። ከዛ ኔክስት። እነዚህ የሰሌክት ቪኤ ታክስ ፎርማት ታይፕ ናቸው ያሉት፣ ሁለት አይነት ናቸው ያሉት። እኛ ዝሮ ዝሮ ነን ሬዚደንሻል ስለሆነን መጀመሪያዋን እንሞላለን፣ ቢን የምትለውን። ከዛ ስታርት። ብዙም አያስቸግርም፣ ቀላል ብቻ። እንደዚህ እንትኖችን ኢንስትራክሽኖችን እናንተ ስትጀምሩት እያያችሁ ትሄዳላችሁ ማለት ነው። አሁን ወደ ቀጣይ ገባን ማለት ነው። የመጀመሪያው ስቴፓችንን እንግዲህ መሙላት ልንጀምር ነው። ልክ ከገባችሁ በኋላ ስቴፕ ዋን ላይ ስማችንን ያመጣል። እዛ ላይ ካንትሪ እንመርጥለታለን። ያው እኛ ኢትዮጵያ ካላችሁ ኢትዮጵያ፣ ኢትዮጵያም ካልሆናችሁ ደግሞ። ግን እዚህ ጋር መሙላት ያለብን አድሴንስ የከፈትንበትን አይደለም። ዩቲዩብ ላይ ስንሞላ አሁን የተፈቀደላቸው ሀገሮች ናን የሚለው ነገር አለ አይደለ? በእሱ መሰረት ሳይሆን ያለንበት ትክክለኛውን ሀገር ነው የምንሞላው። እኔ አሁን ኢትዮጵያ ስላለው ኢትዮጵያ የሚለውን ፈልጌ
ኢትዮጵያ ላይ ካረጋለሁ እዛ ኢትዮጵያ የምትለው ይገባልኛል ማለት ነው። ከላይ ግን ስማቹ መምጣቱን ቼክ ማድረግ አለባችሁ። ስማቹ ካልመጣ ተጽፎታላችሁ ማለት ነው። ጀመር እሱ ራሱ አውቶ ያስገባዋል ስሙ። ከዛ ላይ የመጀመሪያ ስቴፕ ምንም እነዚህ አይሞሉም ለኛ ስላልሆን ማለት ነው። ኔክስት ወደ ሁለተኛው ስቴፕ እንገባ። ሁለተኛው ስቴፕ ከፈተልን ማለት ነው። ሁለተኛው ስቴፕ የአድሬስ ነው። ፐርማነንት ሬዚደንት አድሬስ ነው። ጭኛቷን አክቲቭ እናደርጋለን። ሁላችንም ፒኦ ቦክስ ስላለን ማለት ነው። ኢትዮጵያ ላይን 1 አድሬሳችሁን ትሞላላችሁ። አድሴንስ ላይ የሞላችሁት ቢሆን የተሻለ ነው። ኢትዮጵያ እዛ ያላችሁበትን ቦታ እኔ ጋር ቤላ ሞላለሁ። ከዛ ፒኦ ቦክስ ፖስታ ሳንድ ቁጥራችሁን 15 ሞላው። እኔ የኔ እንደዛ ስለሆነ እናንተ ራስ መምራት ትችላላችሁ። ፖስታል ኮድ ያላችሁበትን እኔ ያለሁበት የጋምቤላ 5440 ነው ፖስታል ኮዱ። ተሰባካላችሁ 1000 በየሲቲዎች ያላችሁበትን ሲቲ ማለት ነው። እኔ ጋምቤላ ነኝ። ጋምቤላ እዛች ነው ሜሊንጓን ፖስታ የሚላክበትን አድሬሳችንን ሁለቱን አክቲቭ ማድረጋችሁን እንዳትረሱ። ከላይ ያለችሁንና ሁለቱን አክቲቭ እናደርጋለን። ከዛ ኔክስት ወደ ሶስተኛው ስቴፕ እንደንገባ ማለት ነው። ሶስተኛው ስቴፕ አር ዩ ክሌሚንግ ዘ ሪዲዩስድ ሬት ኦፍ ዊዝሆልዲንግ አንደር ታክስ የሚለው ላይ እንመጣለን። ክሌም ካለና ክሌም ከሌለ ነው። እኔ ክሌም ስለሌለኝ እንሞላዋለሁ። ከዛ ኔክስት ወደ አራተኛው ስቴፕ እገባለሁ ማለት ነው። ትንሽ የኔትወርክ መዘግየት ስላለ ነው። አድሬሳችሁን ስትሞሉ ግን በትክክል መሙላት እንዳለባችሁ ግን እንዳትዘነጉ። የሆነ ነገር ብትሳሳቱም ኢዲት ማድረግ ግን ይቻላል። ግን እዛ ደረጃ ከመድረሳችን በፊት መጀመሪያ ስንሞላ በትክክሉ ፎርማቱን ብንሞላ የተሻለ ነው። አንብቡት። ታክስ አለው 30% 40% ምናምን የሚል ነገር አለው። ያው እንግዲህ ምንም ማድረግ አይቻልም። የመጣ ነገር ነው እንደ ሁሉም ነውና መቀበል ነው። ከዛ በኋላ አራተኛው ስቴፕ ላይ ከገባን በኋላ ምንድነው የሚሰጠን? እዚህ ጋር አይታችኋታል፣ በፒዲኤፍ መልክ አለች። ይሄ ማለት ታክሱን ለመክፈል ተስማምቻለሁ ብለን እንደምን ኮንፊርም የምናደርግበት አይነት ማለት ነው። እቺ ቲክ እናደርጋትና ይሄ ማየት ከፈለጋችሁ ክሊክ ስታደርጉት ለብቻ ሎድ አድርጎ ይከፍትላችኋል። መጨረሻ ላይ አሳያችኋለሁ። በፒዲኤፍ መልኩ ራሱ ቀይሮት የሚያመጣው ራሱን ነው። ከዛ እቺን አክቲቭ አረጋትና ኔክስት ላይ ወደ አምስተኛው ስቴፕ ለመግባት ማለት ነው። አንብቡት አምስተኛው ስቴፕን። ከዛ ዩር ሲግኒቸር ነው የሚለው እዚህ ጋር። አምስተኛ ስቴፕ ላይ እስካሁን የሞላሁትን ፎርማት የኔ መሆኑን አረጋግጣለሁ በዲጂታል ማለት ነው። አረጋግጫለሁ የሚለውን ነገር ለማወቅ ነው። ከዛ ይኸው ስማችሁን ሙሉ ጽፋላችሁ ማለት ነው። የኔ ስም ስማችሁን ሙሉ ትጽፋላችሁ። ከዛ አር ዩ ዘ ፐርሰን ሊስትድ ኢን ዘ ሲግኔቸር ሴክሽን የሚለው የስ አም ራሴ ስለሆንኩኝ ቲክ አደርገዋለሁ ማለት ነው። ከዛ ኋላ ኔክስት። አሁን ወደ መጨረሻው ስቴፕ እና ወደ ስድስተኛው ስቴፕ ገባን። ቅድሞ አራተኛው ስቴፕ ላይ ያየነው ማረጋገጣችንን የምናቀርበት ወይም በዚህ ፎርም ነው እኛ የሞላን ፎርማት እሱ የሚልክልን ወደ ፒዲኤፍ ቀይሮ ማለት ነው። ይሄ አሁን እናንተ ከላይ የሞላችሁት ነው። ይሄ የራሴ ነው። እኔ ከላይ የሞላሁት መረጃ ላይ ዲፔንድ ነው የሰጠኝ ነው ማለት ነው በዚህ ፎርም። ከዛ ወደ ስድስተኛው ስቴፕ እና ወደ መጨረሻው ስቴፕ እንሄዳለን ማለት ነው። ከዛ ስድስተኛው ስቴፕ activities and service performed in USA has the individual or entity identified in the tax identification section performed an activity user google ምናምን የሚለው ችግር የለውም። የስም ማለት እንችላለን ኖም ማለት እንችላለን። ይሄ ብዙም እንትን ነገር የለውም። has the individual entry identity perform ከጉግል ጋር የሚለው ነው። ከዛ yes I am taxed for payment existing ነው። አሁን I am providing tax info for a new or existing payment ነው። ከዚህ በፊት የነበሩትና አሁን ያለው ነው
ከዚህ በኋላ እና ከዚህ ፊት ያለውን ነገር ነው ለጨምርላችሁ የሚለውን እኔ ከዚህ ፔመንት ስለሌለኝ ይሄኛውን አይ ሃቭ የመጀመሪያው ምርጫ አድርግላ ሃዝንት ሪሲቭድ ፔመንት የሚለውን ማለት ነው። ይሄን እንደዚህ ካረጋገጥን በኋላ ኮንፊርም ካደረገን ሙሉ ካረጋገጥን በኋላ እንደው ምናደርገው ሰብሚት ነው የምንለው ማለት ነው። መጨረሻ ላይ እዛ ይችኛቷን ሰብሚት ትንሽ የኔትወርክ ችግር ስላለ ነው። ሎድ እያደረገ ነው። ትንሽ ጠብቁኝ። በቃ ሰሚት ካልነው በኋላ ይገባል። ከዛ በኋላ እነሱ ቼክ አድርገውት የሚሰጡን እንትን ይኖራል። እሱን ነገር አብረን እናያለን ማለት ነው። ይኸው አያችሁት አይደለ? ማኔጅ ታክስ ኢንፎ እዛ ዩናይትድ ታክሴሽን በዚህኛው ዘ ምን ሆኗል? ስታተሱ አፕሩቭ ተደርጓል ማለት ነው። ሰሚትድ ዴት ዛሬ 11 ከዛ ሰሚትድ ባይ ኔም የእናንተን እዚህ ጋር ልክ የኔ እንዳስቀምጠው የእናንተን ያስቀምጣል ማለት ነው። እዚህ ጋር ብንሳሳት እንኳ ራሱ የሞላነውን ነገር ብንሳሳት እንደገና መመለስ ወደኋላ ተመልሰ ማስተካከል ከፈለግን እቹስ እዚሽ ጋር ሰብ ሰሚት ኒው ፎርም እንለዋለን ማለት ነው። ልክ ይህን ክሊክ ስናደርገው እርግጠኛ ናችሁ ላጥፋው ይለናል። በዛን ሰዓት ላይ እርግጠኛ ከሆነን የስ እንለውና እንደገና ይሄን ያጠፋና እንደገና አዲስ ይከፍትልናል ከተሳሳት ማለት ነው። ግን እንደዛ ውስጥ ገብተን እንትን ምናምን ከምንል ከወዲያው ገና ከመጀመሪያው ጀምረን በትክክል ብንሞላ የተሻለ ይሆናል እና ይሄንን ይመስላል። እችን ነገር በትክክል ለመሙላት ሞክሩ። የነበረ ነገር ዛሬ ያዘጋጀሁላችሁ ትምህርት እችን ትመስላለች። በሌላ ነገር እስከምንገናኝ ድረስ መልካም ቆይታ ብያለሁ። ሁሉም ነገር ይመቻችሁ። ቸው ቸው።